airbase commander and the pilot. በአዲስ አበባ በተጀመረው የአፍሪካ የመከላከያ ሚኒስትሮች ጉባኤ የተሳተፉ የሚገኙት የተለያዩ ሀገራት የመከላከያ ሚኒስትሮችና ወታደራዊ አታሼዎች በሁለተኛ ቀን ውሏቸው ቢሾፍቱ የሚገኘውን የፌደራል አየር ኃይል እንዲሁም የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ጎብኝተዋል። የአየር ኃይል ቴክኒካል ኮሌጅ የበራ ትምህርት ቤት የከባድ ጥገና ማዕከል እንዲሁም የመከላከያ ኢንጂነሪንግ ፋብሪካዎች ከተጎበኙት መካከል ዋናዎቹ ናቸው። በተመለከቱት ነገር መደስታቸውን የተናገሩት ጎብኚዎቹ ከኢትዮጵያ በተሞክሮነት የሚወሰዱ የተለያዩ ልምዶች ስለመከሰማቸው ይናገራሉ። personally በግሌ ማንዴላ በ1960ዎቹ ወታደራዊ ስልጣና ባገኘባት ሀገር ላይ በመገኘቴ እጅግ በጣም ደስተኛ ነኝ። ያየሁት ነገር አገሪቱ ያደገች መሆኑን ነው። የመሰረተ ልማት ግንባታውም እጅግ የሚደነቅ ነው። በወታደራዊ ዘርፍ እንዳላት አመታትን የተሻገረ ልምድ ሁሉ ጥሩ ነገርን ተመልክቻለሁ። በጣም ደስ የሚሉ ነገሮችን ተመልክተናል። ኢትዮጵያ ለራሷ ብቻ ሳይሆን ለአፍሪካ ሀገር ጭምር በተሞክሮነት የሚቀርብ ጥሩ ሁኔታ ላይ መሆኗን አይተናል። ባየሁት ነገር በጣም ተገርሚያለሁ። ከኢትዮጵያ መከላከያ ሰራዊት ጋር ወታደራዊ ግንኙነት መፍጠር እንደሚገባ የተመለከትኩትን አስረዳለሁ። በተለይም በስልጣናና ተማሪዎችን እንዲሁም መምህራኖችን በመለዋወጥ ረገድ አብረን መስራት ይኖርብናል። አፍሪካውያን የገጠሙን ፈተናዎች በአንድነት በመቆምና በመተባበር ልንሻገራቸው ይገባል ብለዋል። Other countries will learn a lot from Ethiopia. Remember አገራት ከኢትዮጵያ ብዙ ነገር ይማራሉ ብዬ አስባለሁ። ኢትዮጵያ የአፍሪካ ህብረት መቀመጫ ናት። ይህ በራሱ ብዙ ነገር ያስተምራል። በወታደራዊ ዘርፍ ደግሞ በቅርበት መስራት ያስፈልጋል። ይህ ኮንፈረንስ እዚህ በመዘጋጀቱም በጣም ደስተኛ ነኝ። ሰላምና ደህንነት በመላ አህጉሪቱ እንዲሰፍን ልናደርግ ይገባል። Africans must really አፍሪካውያን የግድ በጋራ ሊቆሙ ይገባቸዋል። ከአፍሪካ ሀገራት ውጪ የሆነ አካል መፍትሄ ሊያመጣልን አይችልም። አንድ መሆን ከቻል ጠንካራ እንድንሆን ያስችለናል። ጉብኝቱ ኢትዮጵያ የደረሰችበትን ደረጃ ማሳየትን ዓላማ ያደረገ መሆኑን የተናገሩት የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው ጉብኝቱ ከኢትዮጵያ ጋር ለመስራት ለመከላከያ ሚኒስትሮቹና ወታደራዊ አታሼዎቹ መነሳሳትን የፈጠረ ነው ብለዋል። ብዙዎቹ ሀገራት ምን ያህል ሰው ነው በአንድ ጊዜ ማሰልጠን የምትችሉት? በርካታ አሰልጣኞች መላክን ፈልጋለን። ጥገና ፍላጎትም እንዳላቸው አይተናል። ምክንያቱም የተሻለ አቅም ያላቸው የሚመስሉ ሀገራትም የማሰልጠኛ ተቋማት የሏቸውም። እንደዚህ እንደኛ የደረጀ እድሜ ጠገብ የሆነ አቅም ያለው በሰው ኃይልም በቴክኖሎጂም የተሻለ አቅም ከኢትዮጵያ በብዛት የለም። ሶ ይሄንን ማጋራት እንደምንችል እኛ ልምዱም አለን። የማጋራት ልምዱም ስላለን በርካታ ሀገራት ሰራ የአየር ኃይል አባላትን ፓይለቶችን አሰልጥነን ስለምናቅ ይሄንን አቅም አሁንም ማድረግ እንደምንችል ለብዙዎቹ ጋር እየተነጋገር ነው የምንገኘው። ስለዚህ ስምነቱን በመንደርሰው ስምነት ልክ ደግሞ ፕራዮሪታይዝ ያረጋል ስልጣናውን እንሰጥ ይሆናል። የመከላከያ ሚኒስትሯ የአፍሪካ ሀገራት ያላቸውን አቅምና ተሞክሮ መጋራት ከቻሉ የጋራ የደረጀ ኃይልን መገንባት ያስችላቸዋል ብለዋል።